ኢትዮጵያ ልክ እንደ ሌሎች ከሳራ በታች እንደሚገኙ ሀገራት ለረጅም ዘመን በሯን ለውጭ ሀገር ባንኮች ዝግ አድርጋ ቆይታለች። የዓለም የገበያ መድረክን ለመቀላቀልና ምጣኔ ሀብትን ለማሳደግ በሀገር ውስጥ ያሉ እንደ ቴሌ ባንክና ሌሎች ግዙፍ ኩባንያዎች ለውጭ ኢንቨስትመንት ክፍት ማድረግ እንደ መስፈርት ተቀምጧል። ኢትዮጵያ ይህንን የዓለም ገበያ ለመቀላቀል ነሐሴ 28 ቀን 2014 ዓ.ም ለውጭ ባንክ በሯን ክፍት ማድረጓን የሚኒስትሮች ምክር ቤት ይፋ ማድረጉ ይታወሳል። ኢትዮጵያ የውጭ ሀገር ባንኮች ወደ ሀገር ውስጥ እንዲገቡ መወሰኗ በቅርቡ ወደ ሀገር ውስጥ የሚገቡ የውጭ ሀገር ባንኮች ለዜጎችና ለመንግስት የተሻለ የፋይናንስ አማራጮችን ይዘው እንደሚመጡ ከዋልታ ጋር ቆይታ ያደረጉት የምጣኔ ሀብት ምሁሩ ዶክተር ሙልጌታ በዛብህ ተናግረዋል። የፋይናንስ ሴክተሩን የማነቃቃት አጠቃላይ የፋይናንስ ሴክተሩ ሲነቃቃ፣ በተለይ የባንክ ሴክተሩ ሲነቃቃ፣ ንግድም በዛው ልክ አብሮ የመነቃቃት በተለይ የውጭ ንግድ ብዙ ጊዜ እኛ ማነቆ የሚሆንብን ምንድነው? የፎሬን ከረንሲ ችግር አለብን። ከውጭ ሀገር ባንኮች ጋር ያለን አሰራር ችግር አለብን። ገንዘብ መላላክ ማምጣቱ በራሱ ችግር ስለነበር ይህንን የማነቃቃት አንድምታ ይኖረዋል። ከዛም በተጨማሪ ፎሬን ከረንሲም ደግሞ የማግኘት እድላችን ሰፊ ነው። እነዚህ ባንኮች የራሳቸው ደግሞ ሀገራቸው ላይ የተለያዩ ሀገሮች ብራንች ስላሏቸው ከዛ ጋር ተያይዘው የከረንሲውንም ዘርፍ በተወሰነ መልኩ ያሻሽ ይችላል። ባንኮቹ በኢትዮጵያ የሚደረገውን የውጭ ንግድ ከማነቃቃት ባሻገር የሀገር በቀል ባንኮች ተገዳዳሪና በቴክኖሎጂ የታገዙ እንዲሆኑ ያግዛቸዋል ያሉት ምሁሩ የዓለም የንግድ ድርጅትን ለመቀላቀል የያዘችውን ውጥን ይበልጥ እንደሚያፋጥነው አክለው ተናግረዋል። የዓለም የንግድ ድርጅት አባል ለመሆን የምንፈልገውን ነገርም አንድ ስቴፕ ከፍ ያደርገዋል። ምክንያቱም በዋናነት እንደ ማነቆ የሚቆጠረው ይሄ የካፒታል ማርኬቱ፣ ፋይናንስ ሴክተሩ፣ ቴሌኮም፣ ሌሎች ዘርፎች ሊበራላይዝ አለመደረጋቸው ስለነበር እና የመንግስት ሮል እየቀነሰ ሲሄድ ያንን ነገርም የማፋጠን ነገር አለው። የውጭ ባንኮች ሲመጡ አሰራራቸው በጣም ይዘመናል። ምክንያቱም ራሱ ቻለ ኤክስፒሪየንስ አላቸው፣ ተሞክሮ አላቸው፣ አለም አቀፍና ተሞክሮ አላቸው፣ ቴክኖሎጂ ይመጣሉ። ስለዚህ ከእነሱ ባንኮች ጋር ኮምፒት ለማድረግ አገር ውስጥ ያሉ ባንኮችም አሰራራቸውን ያዘምናሉ። አሰራራቸውን ያዘመኑ ማለት ከስተመሩም ዘመናዊ የሆነ ሰርቪስ ያገኛል ማለት ነው። ስለዚህ ጤናማ የሆነ ኮምፒቲሽን የማሳደግ በሶስተኛ ደረጃ ምናልባት ደግሞ ቴክኖሎጂ በጣም ኖሌጅ ትራንስፈር የምንለው ወይም የቴክኖሎጂ ትራንስፈር ሊከሰት ይችላል ወይም ሊመጣ ይችላል። እነዚህ ባንኮች ለምሳሌ ከአሜሪካ፣ ከእንግሊዝ ሀገር ወይም ከአውሮፓ ቢመጡ እዛ የነበራቸውን ኤክስፔሪንስ ኢትዮጵያም ይዘው ይመጣሉ ብለን የምናስበው የተለየ አሰራር ይዘው ይመጣሉ። በጣም ብዙ አይነት ፕሮዳክቶችን ሰርቪሶችም ይዘው ይመጣሉ። የሀገር ውስጥ ባንኮች ደግሞ ከነሱ ሊማሩ ይችላሉ። የውጭ ባንኮች በቴክኖሎጂ ሆነ ብቁ የሆነ የሰው ኃይል በመፍጠሩ ረገድ የተሻለ በመሆናቸው በተለይ በቅርቡ የተቋቋሙ የሀገር በቀል ባንኮች ፈተና ሊሆንባቸው እንደሚችልና የሀገር ውስጥ ባንኮችን አዳክመው ከገበያ እስከ ማስወጣት የሚደርስ ስጋት ሊኖር ስለሚችል የሀገር ውስጥ ባንኮች ለውድድር ራሳቸውን ማዘጋጀት እንደሚገባቸው ነው የሚመክሩት። ጠንክረው ከመጡ የውጭ ባንኮች የሀገር ውስጥ ባንኮችን በጣም ፈተና ውስጥ ሊጥሏቸው ይችላል፣ በተለይ በቅርቡ ወደ ገበያ የገቡትን። ስለዚህ የሀገር ውስጥ ባንኮች ወይ መርጅ ማድረግ ወይ ጆይንት ቬንቸር የመስራት እንትን ሊገደዱ ይችላሉ። ይሄ ነገር እንደ ፈተና ይሆንባቸዋል። ሌላው በቴክኖሎጂ የሀገር ውስጥ ባንኮችና የውጭ በጣም ይለያያል አሰራራቸው። በጣም እነሱ ዘመናዊ አሰራር ይዘው ከመጡ እኛ በለመድ ነው እና ትራዲሽናል በሆነ የምንንቀሳቀስ ከሆነ ከገበያ ውጭ ልንሆን እንችላለን፣ ዶሜስቲክ ባንኮች ማለት ነው። ስለዚህ ቶሎ ብለው ካቻፕ አድርገው እነዚህን እንትኖች ቴክኖሎጂ በቀላሉ የሚገኝ ነገር አለ፣ ውድም ነው፣ ግን ኢንቨስት ማድረግ አለባቸው። ሰራተኞቻቸው ማዘመን አለባቸው። በጣም ማስተማር ይኖርባቸዋል። ኮምፒት ማድረግ አለባቸው። ጤናማ የሆነ ኮምፒቲሽን። የውጭ ባንኮችን እንቅስቃሴ ለመቆጣጠር የኢትዮጵያ ብሔራዊ ባንክ ሊጠናከርና ራሱን ከመቼውም ጊዜ በላይ በቴክኖሎጂ ማዘመን ላይ ትኩረት ማድረግ እንደሚገባው የምጣኔ ሀብት ምሁሩ አንስተዋል። ሱፐርቫይዘሪ ቦዲ የናሽናል ባንክ ኦፍ ኢትዮጵያ ወይም የኢትዮጵያ ብሔራዊ ባንክ በትክክል እነኚህን ባንኮች በደንብ ሞኒተር ያደርጋቸዋል ወይ ነው። በጣም ሞኒተር በማድረግ ደግሞ በጣም የተወጣ የተገባ አይነት ነገር ከሆነ ደግሞ የለመዱት ኢንቫይሮንመንት ሌላ ስለሆነ መንግስት አላሰራንም ብለው ኮምፕሌን ከማድረግ ሊሄዱ ይችላሉ። ዝም ብለን እንዳንለቃቸው ደግሞ አንዳንዴ በጣም ሌላ አጀንዳ ይዘው ይመጣሉ። ምክንያቱም እዚህ ብራንች ነው ያላቸው፣ ሌላ ሀገር ደግሞ ዋና ሄድ ኦፊሳቸውን ብራንችም አላቸው። ስለዚህ ገንዘብ ይዘው እንደመጡት ሁሉ ደግሞ ገንዘብ በቀላሉ ይሄ ወደ ውጭ ኢሊሲት መኒ እንትን የማድረግ ጉዳይ ሊመጣ ይችላል እና አንዳንድ ገንዘብ ማሽን የሚፈልጉ አካላት በቀላሉ ደስ ባንኩ ተጠቅሞ ሀገሪቱን ፋይናንስን በጣም ድሬን ሊያደርጉ ይችላሉ። አላስፈላጊ ፕሮጀክቶች ስፖንሰር ሊያደርጉ ይችላሉ። ይህ ሁሉ የሚሆነው ግን መንግስት በተለይ ናሽናል ባንክ ጠንካራ የሆነ ሱፐርቫይዘሪ እንትን ማቋቋም አለበት። ጠንካራ ሲባል ጀስት በጣም ማጥበቅ ሳይሆን በትክክል ህጉን ጠብቆ የሰውም አቅም በጣም በዛው ልክ አጠናክረው ቴክኖሎጂን በጣም ዘምኖ መቆጣጠር መቻል
አለበት። ኢትዮጵያ የዓለም የንግድ ድርጅትን ለመቀላቀል ያዘችውን ጥን በእጅጉ ሊያፋጥንላት ይችላል የተባለለትና የሀገር በቀል ባንኮች በምጣኔ ሀብት ላይ መነቃቃትን ከመፍጠር ባሻገር የሀገር በቀል ባንኮችን ተገዳዳሪና በቴክኖሎጂ የታገዙ እንዲሆኑ ይረዳቸዋል ተብሎ ተስፋ የተጣለበት ይህ ውጥን እንዲሳካ መንግስት ትኩረቱን ሊያጠናክር እንደሚገባም ተነግሯል።